አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ማክሲማ ካርጎ የተሰኘውን አሪፍና አዲስ ባጃጅ የማስተዋውቃችሁ ይሆናል። ይህንን ባጃጅ እኔ በጣም የምወደው በጣም የምመርጠው ለሁላችሁም ኢትዮጵያውያን በተለይ በስደት ዓለም ላይ እየተስቃያችሁ እየተንከራተታችሁ ለምትገኙ ወንድሞች ምን አይነት ባጃጅ ልግዛ ብላችሁ ብታማክሩኝ ይህንን ባጃጅ እንድትገዙት እመክራለሁ፣ አስተላልፋለሁ። ዛሬ ማክሲማ ካርጎ የተሰኘውን ባጃጅ የማስተላልፍላችሁ ይሆናል። የዋጋ ዝርዝሩ በአሁን ሰዓት ላይ ስንት ነው የተሸጠ የሚገኘው የሚለውን ሙሉ ዝርዝር መረጃ የማካፍላችሁ ይሆናል። ቪዲዮውን ስትከታተሉ እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ነውና ላይክ እያደረጋችሁ እስከ መጨረሻው እንድትከታተሉን እንጋብዛለን። እንወዳችኋለን። ፕሮግራሙን እስከ መጨረሻው ከተከታተላችሁት እጅግ በጣም አስፈላጊና ወሳኝ የሚባሉ ቁም ነገሮችን ታገኙበታላችሁ። እስከ መጨረሻው ላይክ እያደረጋችሁ ከኛ ጋር አድርጉ። ከውጭ ሀገር መጣችሁ ምን እንስራ እያላችሁ በስራ እጦት ለምትከራተቱ ወንድሞቻችን፣ በተለይ ለወንዶች፣ ለሴቶች ብዙ ጊዜ ይህ ነገር አልተለመደም። ይሁንና ወንዶች ግን ብዙ ጊዜ ይህንን ነገር ገዝታችሁ ወደ ስራ ብታስገቡት እጅግ በጣም ብዙ ጥቅም ትጠቀሙበታላችሁ። በተጨማሪም ደግሞ አገልግሎቱ ረዘም ላሉ ዓመታት የሚያስጠቅምና የሚያገለግል ባጃጅ ከመሆኑም አንጻር አትራፊ እንደምትሆኑበት ባለሙሉ ተስፋ ነኝ። ስለዚህ መግዛት ካሰባችሁ ሱዙኪ መኪና፣ ታታ መኪና እና የመሳሰሉት ብዙ አይነት አማራጮች አሉ። ነገር ግን አቅማችሁ ለነዛ ያልደረሰ ከሆነና ብዙዎቻችሁ የጭነት አገልግሎትን መስራት ለምትፈልጉ ወንድሞች ይህ ባጃጅ በጣም ተመራጭ፣ አዋጭ እንዲሁም ቅናሽና ቀላል የሆነ በመሆኑ እንድትገዙት እንድትጠቀሙት እናሳስባለን፣ እናስተላልፋለን። ይህ ባጃጅ በይዞታው በጥንቃቄ ከያዛችሁት ለ3 ዓመት አሊያም ደግሞ ለ4 ዓመት ምንም አይነት ነገር ሳይጠይቃችሁ ማገልገል የሚችል ሲሆን በየወሩ ወይንም ደግሞ በየ15 ቀኑ ዘይት በመቀየር ወይም በመጨመር አሊያም ደግሞ ቤንዝላችሁን ወይም ናፍታችሁን በየቀኑ በመሙላት አገልግሎቱን መጠቀም ትችላላችሁ። ለመሰላችሁ ይህንን ባጃጅ የመረጥኩላችሁ መኪና ማለትም ሱዙኪ ወይንም ደግሞ ሌላ አነስተኛ የጭነት መኪኖችን ብትጠቀሙ ወይም ብትገዙ በየጊዜው ጋራጅ ይጠይቋችኋል። ሰርቪስ፣ ሞተር ሰርቪሶች፣ መሪ ሰርቪሶች፣ እግር ሰርቪሶች በጣም ከፍተኛ ወጪ የሚያስፈልጋቸውን ነገሮች ይጠይቋችኋል። ይህ ነገር ግን በፍጹም እዛ የማያደርስ በቀላል ወጪ የሚጠገን እንዲሁም ደግሞ የነዳጅ ፍጆታው እጅግ በጣም ቀላልና ትንሽ የሆነ ነው። ስለሆነም ይህንን ባጃጅ ብትገዙት እኔ ወንድማዊ እንዲሁም ደግሞ የሶሻል ሚዲያ ወይም የአብሮነት ዩብ ባለቤት እንደመሆኔ ይህንን ባጃጅ ብትገዙት የእውነት ነው ምላችሁ ትጠቀሙበታላችሁ፣ ታተርፉበታላችሁ። እጅግ በጣም አስፈላጊም ወሳኝም የሆነ ባጃጅ ስለሆነ ነው እንደዛ ያልኳችሁ። ቆይ በመጀመሪያ ዋጋውን ልንገራችሁና ከዛ በኋላ ሌላውን ነገር ታደምጣላችሁ። ይህ ባጃጅ በአሁን ሰዓት ላይ የተሸጠ የሚገኘው 470 ሺህ ብር ነው። ይህም በወሎ ኬሚሴ ከተማ ሲሆን እንግዲህ በአዲስ አበባና በዋናው ካምፓኒ ስንት እንደሆነ እርግጠኛ አይደለሁም። በኬሚሴ ከተማ 470 ሺህ ብር የተሸጠ ይገኛል። በተጨማሪ ልነግራችሁ የምፈልገው ነገር ቢኖር ይህ ማክሲማ የተባለው ባጃጅ እጅግ በጣም ጥንቃቄ ይፈልጋል። ስትነዱ በስነ ስርዓት መሆን መቻል አለበት። ካመነጫጨቃችሁት ዳገት ላይ ሂዳት ሂድ እያላችሁ ካጨናነቃችሁት እንዳውም የበለጠ ጉዳት ይኖረዋል። እዚህ ላይ ጥንቃቄ እንድታደርጉ እፈልጋለሁ። ምክንያቱም እኔ እንደዚህ መክሬያችሁ እንድትገዙ አበረታትቻችሁ ከሄዳችሁ በኋላ ግን የማይሆን ነገር ካያችሁና ካጋጠማችሁ ምናልባት እኔም ተወቃሽ እንዳልሆን እኔም እንደ ጥፋተኛ እንዳልታይ ጥንቃቄው እዚህ ላይ ልታደርጉ ይገባል። ባጃጁ በጣም ጥንቃቄ ይፈልጋል። ጥንቃቄ ካደረጋችሁለት ግን ከየትኛውም ተሽከርካሪ የበለጠ ከየትኛውም ተሽከርካሪ የተሻለ እቃ ነው ብዬ ነው የማምንበት።
ይህ እኔንም ባጃጅ እኔ ወደዚህ ወደ ዩቲዩብ ዓለም ከመከላከሌ በፊት ይጂ የነበረ ባጃጅ ሲሆን እንዲሁም ደግሞ ጓደኞች ለአራት አመት ሰዓት ያክል ይዘው ሲያሽከረክሩት የነበረ ባጃጅ ነው። በተለይ አንድ ጓደኛዬ ለአራት አመታት ረዘም ላለ ጊዜ ይዞት የነበረ ሲሆን እስከ አሁንም ድረስ ምንም ያልሆነ ባጃጅ ሆኖ ሲገዛው በርግጥ በርካሽ ነበር። አሁን ላይ ግን በጣም በውድ ከጠፍም በላይ አትርፎ እንደሸጠው አጫውቶኛል። ይህም እንግዲህ ባጃጁ ምንም እንደማይሆን ለማስረጃነት አስፈልጊ ነው። ለታደርጓቸው የሚገባ ጥንቃቄዎች አሉ። እነሱንም አሳውቃቸዋለሁ። እንግዲህ እዚህ ባጃጅ ላይ ለታደርጉት የሚገባ ጥንቃቄ ብዬ ማስተላልፍላችሁ ነገር ቢኖር ዳገታማ ቦታ አይወድም። ይህ ባጃጅ ዳገታማ ቦታ ጭነት ጭናችሁት ሂዳት ሂድ ያላችሁ ካጨናንቃችሁት ኦሬዲ ሞተር ጥርሶች ሊበሉ ይችላሉ። እዛ ላይ ጥንቃቄ ታደርጋላችሁ። እንዲሁም ደግሞ ከአቅም በላይ መጫን የለባችሁም። ይህ ባጃጅ መነገራችን ላይ ሲሚንቶን ብትጭኑት፣ ቡልኬት ብትጭኑት፣ እህል ጥራጥሬዎችን ብትጭኑት፣ ምንም አይነት ነገርን ብታሸክሙት መሸከም የሚችል ባጃጅ ነው። አስተማማኝነትም ያለው ነው። በነገራችን ላይ እዚህ ባጃጅ ላይ በጣም የሚያስገርመው ነገር ጉልበት አለው። እስከ 10 ኩንታል ከዛም በላይ የመጫን አቅም አለው። ነገር ግን ለባጃጁ ሴፍቲ እና ለባጃጁ ጥራት ወይንም ደግሞ ጤና ሲባል ጭነት ባይበዛበት ይመከራል። ጭነት ባይበዛ ግን በትጭኑት የትኛውንም አይነት የመሸከም የመጫን አቅም አለው። በተለይ ሜዳማ የሆነ ሀገር ያላችሁ ማለትም ምድራ የመሬት አቀማመጡ የተስተካከለ ሀገር ያላችሁ ይህ ባጃጅ በፍጹም በፍጹም ለእናንተ በጣም አስፈልጊ ነው። በተለይ እንደኛ ሀገር እንደ ኬሚሴ ማለት ነው የተስተካከለ የመሬት አቀማመጥ ካለ በጣም የሚያስፈልግ ነው። ኦልሬዲ እኔ ይህንን ባጃጅ በጣም ስለምወደው ነው 100% ስለምተማመንበትም ነው እንደዚህ እርግጠኛ ሆኜ እንድትገዙት የምመክራችሁ። እንግዲህ ከጭነት ባጃጆች ኦር ከመኪናዎችም ጨምሮ ማለት አነስተኛ የጭነት አገልግሎት የሚሰጡ መኪኖች ራሱ ከዚህ ባጃጅ አይበልጡብኝም። እንደኔ ማለት ነው እንደኔ በጣም ጠንካራ ነው። ናፍታ ነው የሚጠቀመው። ናፍታ ሞልታችሁ በቀላሉ ማሽከርከር በቀላሉ መሸቀል የምትችሉበት አሪፍና አስተማማኝ ባጃጅ ነው። ይህንን ባጃጅ እንግዲህ እንድትገዙት ከወዱ መልእክቴን አስተላልፍላችኋለሁ። ሌላው ነገር እዚህ ባጃጅ ላይ በጣም ልዩ የሚያደርገው ነገር ቢኖር ደብራተሩ ሁሉ ነገሩ እዚህ ከኋላ ነው ያለው። ደብራተሩም ፊልትሮውም ሁሉም ነገር ሞተሩም ሙሉ ለሙሉ እዚች ጋር የምታዩት ክፍተት እዛ ጋር ነው ያለው። በጣም አሪፍ ነገር ነው። አስተማማኝነትም አለው። እንዲሁም ዋስትናም ይኖረዋል ብዬ ተስፋ አረጋለሁኝ። ኦልሬዲ እሱን ነገር ብዙም እርግጠኛ አይደለሁም። ስልክ ቁጥር አስቀምጥላችኋለሁ። ስልክ ቁጥርን ይዛችሁ ማናገር መግዛት ትችላላችሁ። እንግዲህ ልጆቹ በጣም በዚህ በባጃጅ ስራ ላይ ተሰማርተ የሚገኙ ምንም አይነት ባጃጅን ብትጠይቋቸው ማቅረብ የሚችሉ ሞተር ሳይክልንም ጨምራቸው ብትጠይቋቸው ማቅረብ የሚችሉ ናቸው። በሰፊው ነው እየተንቀሳቀሱ ያሉት። ኦልሬዲ እንግዲህ የጭነት አገልግሎት መስራት ለምትፈልጉ እህት ወንድሞቻችን ይህ ባጃጅ ወሳኝና አስፈላጊ የሆነ ነው፣ ከምንም በላይ ማለት ነው። እንዲሁም የህዝብ ማመላለሻ የምትፈልጉ ካላችሁ ደግሞ አርኢ ወይንም ደግሞ ኢቮላ ተብሎ የሚጠራው እነዚህ ሁለቱ ባጃጆች ለእኔ ልዩ እና በጣም አስተማማኝ የሆኑ አትራፊ የምትሆኑባቸው ናቸው። ይህ እኔ እንደ ራሴ ተነግሮኝ ተመክሬ አሊያም ደግሞ ሌላ ነገር ተብዬ አይደለም፣ ይህ ራሴ በማስረጃ ስለማውቀው ነው ይህን እምላችሁ። እናንተ እንድትጠቀሙ ስለማስብና እናንተ እንድትጠቀሙ ከማሰብ ነው እንግዲህ ይህን ነገር እምላችሁ። በጣም ምርጥ ባጃጅ ነው። የገዛችሁ ሰዎች ታውቁታላችሁ። ያልገዛችሁ ሰዎች ደግሞ ገዝታችሁ ብትጠቀሙት በጣም መልካም ነው። አድራሻው ይህ ባጃጅ የሚገኝበት በወሎ ከሆነ ወሎ ኬሚሴ ላይ መታችሁ መግዛት ትችላላችሁ። አሊያም ደግሞ አዲስ አበባ ላይ ይገኛሉ። አዲስ አበባ ዋናው ሆራ ትሬዲንግ ላይ ሄዳችሁ መግዛት ትችላላችሁ። በየቦታው አለ። እንግዲህ ለዛሬ ይዤላችሁ የመጣሁት እጅግ በጣም አዋጭና አስፈላጊ የሆነ መረጃ የባጃጅ የዋጋ ዝርዝር ይህን ይመስላል። በሌላ ባሪፍ ፕሮግራም እስከምንገናኝ ሰላሙን ሁሉ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።